ኦኬ፣ ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ውድ የኢትዮጵያና የኤርትራ ልጆች እንዴት ናችሁ? ሁላችሁንም በያላችሁበት ሰላም ተመኘሁኝ። ዛሬ እዚህ ጋር የሆነ ማሽን አገኘሁኝና ሌላ ጊዜም ሰራበታለሁ። እስቲ ቆይ፣ ዛሬ ስሰራ በዚህ አጋጣሚ ለምን አላሳያቸውም ብዬ ነው። ቀለል ብሎ ፓንኬክ ነው። ፓንኬክ ደግሞ በዚህ በኮራ ኮራው ማለት ክብ ክብ እንዴት እንደሚሰራ እንዴት እኔ እንደምሰራው ላሳያችሁ ነው። እንግዲህ ኖርማል ፓንኬክ እንደምንሰራው ሶስት እንቁላል ነው የተጠቀምኩት። ሶስቱን እንቁላል በማሽንም መምታት ይቻላል፣ ግን ቀለል ባለ መንገድ ነው ዛሬ መስራት የፈለግኩትና ለነገሩ ፓንኬክ ስሰራ ሁልጊዜም እኔ በማሽን ብዙም እንትን አለል ካረሳሁት በስተቀር ማሽን አላነሳም እና በዚሁ ነው የምጠቀመው። ፓንኬክ እንትን ስል በእጄ ነው የምጠቀመው ና አንድ ላይ እንትን ውስጥ ጁስ መፍጫ ውስጥ ሁሉን ነገር አንድ ላይ ጨምሮም አንድ ላይ መምታት ይቻላል። ከእንደገና እንደ ኬክ ደግሞ እንቁላሉን ከዛ ማድረግ ይቻላል። ዛሬ ግን ያውና እኔ በእጄ ነው የተጠቀምኩት። ሶስት እንቁላል እና ሶስት አራተኛ ስኳር ነው ማደርገው። ቫኒላ ካረኩ በኋላ ሶስት አራተኛ ስኳር አደርጋለሁ። ቫኒላ አንድ ማንኪያ አንድ ማ እችኛዋ ክዳኗ ስለሆነች እኔ ሁልጊዜ በክዳኗ ሁለት ነው የማደርገው፣ ግን አንድ ይበቃል። አንድ ማለት ይበቃል፣ በቂ ነው። አንድ የሻይ ማንኪያ ትንሿ፣ በጣም ትንሿ የሻይ ማንኪያ ማለት ነው። እና እቺን እንደዚህ ከመታውኝ በኋላ እንደምታዩት ይሄንን እየመታሁኝ ነው በእጄ። እንደዚህ ከመታሁኝ በኋላ ዘይት ጨምራለሁ። ከዛ ከዘይቱ ቃ ደግሞ ዘይቱን ከጨመርኩ በኋላ ቀጥዬ ዘይቱን ስኳር በእንትን ባልኩበት ነው አንድ ከግማሽ አንድ ሁለተኛ ማለት ነው የምጨምረው። ስኳር በዚህ ሶስት አራተኛ ነው ይሄ አንድ ካፕ የእሱን ግማሽ ማለት ነው አንድ ሁለተኛ ነው ያረኩት። ወተት ደግሞ በዚህ ሙሉ ነው የማረገው። እንግዲህ በዚህ ሙሉ ነው ሶስት ማን ነው አንድ ካፕ ነው የማረገው ወተት። አይቼም መጨመር እችላለሁ ካነሰም። ለነገሩ ዱቄቱ ተመጥኖ ስለሆነ አያንስም። ኮፈረድ ወተት ችግር የለውም መጨመር ይቻላል። እና ዘይቱን እንደዚህ ከዋሃድኩ በኋላ እንግዲህ ስኳር ገብተዋል፣ እንቁላል፣ ቫኒላ እዚህ ጋር ዘይት ነው። ዘይቱን እንትን ካልኩ በኋላ እንደዚህ ከአዋሃድኩ በኋላ ወተቴን እጨምራለሁ። ወተቴን ጨምርና እንደምታዩት በደንብ ተዋህዷል። በእጅም ቢሆን ያው ማሽን ሲሆን ኩርፍርፍ ብሎ አየር ይገባና ይነፋል እና ከለሩንም ይቀይራል ማሽን ሲሆን ማለት ነው። እጅ ሲሆን ደግሞ ያው እንደምታዩት እንደዚህ ነው። ከዛ ልክ እንደዚህ ወተቴን ከጨመርኩ በኋላ ዱቄቴ ላይ ቤኪንግ ፓውደር እና ትንሽ ቤኪንግ ሶዳ ትንሽዬ ደግሞ ጨው አድርጌ ያለውኝ ጨው ተጠቅሜ ያለው ዱቄቴ ከቤኪንግ ፓውደር አንዳንዴ እርጥበት ሲሰማው ስለሚቋጠር ዱቄቴ እንትን ብሏል ተነፍቶ ከቤኪንግ ፓውደሩ ከቤኪንግ ሶዳም ጋር ተቀላቅሎ ነው የተዘጋጀው። አንድ ከግማሽ ኩብ ነው ዱቄቴ። እሱን ቀስ እያልኩ አዋህደዋለሁ። ቀስ እያልኩ ካዋሃድኩት በኋላ እንግዲህ እንደምታዩት ወፈር ካለብኝ ብያቸዋለሁ ወተት ጨምራለሁኝ። ወተቱ ለነገሩ የቀነስኩት አንድ ካፕ ነበረ ከዛ አልጨመርኩም። እና ይሄንን ቀስ እያልኩኝ ሁሉንም አዋህጄ ከጨረስኩ በኋላ መጋገሪያዬን እለኩሳለሁ። መጋገሪያዬ ልክ ሞቅ ሲል ለአያያዝ እንዲመቸኝ ይሄንን አሁን አዋህጄ ከጨረስኩ በኋላ ለአያያዝ እንዲመቸኝ ምን እንደማድረግ ታውቃላችሁ? ላስቲክ አለና ክሬም ስንሰራ የምንጠቀምበት ላስቲክ፣ እሱ ውስጥ ይሄንን ጨምራለሁ። ለምን አንዳንዶቹም በማንኪያ ያደርጋሉ። እኔ አንዳንዶቹ ደግሞ ምንድን ነው የሚባለው በእንትን የሚሰራው የጌማት መስሪያው በሱም ይጠቀማሉ። እኔ ግን በዚህ ነው የተመቸኝና በላስቲኩ ሲሆን መጥኖ ይጨምርልኛል። በማንኪያ ሲሆን አንዱ ትንሽ አንዱ ትልቅ ይሆናል። ስለዚህ ለዚህ ያገኘሁት መፍትሄ በላስቲክ ውስጥ ከከተቱ በኋላ ይሄ እንደምታዩት ይሄ ክሬም ማድረጊያ ላስቲክ ነው። ክሬም ቅርጽ ስናወጣ የምናረግበት ነው እና አሁን በዚህ ላይ ቆርጭ ያለው አፉን መጋገሪያ እንደምታዩት ግሏል። ክብ ክብ ነው እንግዲህ የማደርገው ክብ ክብ፣ አሁን ፓንኬክ በክብ ማለት ነው። ከዛ በኋላ እኔ ዛሬ አልተጠቀምኩም ዝም ብዬ በኖቴላ ነው
የሚጠቀሙት። ግን ክሬም አዘጋጅታችሁ ይሄ እንዲህ ሲወጣ ማለት እንደዚህ። ቆይ አሁን መጋገሪያዬ ግሏል። መጋገሪያዬ ላይ አደርጋለሁ ሙሉ ሁሉ ላይ በመቀስ ቆርጠውና ጫፉን እንዲያፈስልኝ። ከዛ በኋላ ሁሉም ላይ እንደምታዩት ሁሉም ላይ እንትን አድርጋለሁኝ። ከዛ እንደምታዩት እዛ ጋር ካርቶኑ የሚታያችሁ ማለት ነው፣ ካርቶኑ የሚታያችሁ የዚህ ካርቶን ነው የመጣበት ነው። እዛ ጋር ደግሞ እንደምታዩት በተለያየ ክሬም ከለር አድርጋችሁ ክሬም ውስጥ ከነገራችሁ በኋላ እንጨት አለ አይደል? ኬክ የምናይበት እንጨት ሽሽተው የሚባል ሽሽ ላህሜ የሚባለው አይነት እንጨት ኬክ የምናይበት ኬክ በሰለ አልበሰለ ብለን የምናይበት የለም። ሽሽ ላህሜን የሚባለው እዚህ ሀገር ቤይሩት እንደዛ ነው የሚባለው፣ እዚህ ምን እንደሚባል አላውቅምና በሱ ይወጋል። ክሬም እንትን ካለ በኋላ በሱ እየወጋችሁ እንደዛ ፎቶው ላይ እንደሚታየው ማድረግ ይቻላል። እኔ ግን ህጻናቶች ስላልሆኑ ቤት ውስጥ ያሉት ዝም ብለው በኖቴላ ነው የሚጠቀሙት። በኖቴላ እኔ ሰርቼ ከጨረስኩ በኋላ ኖቴላ እንደምታዩት ሊጡን እንዳስገባሁበት አይነት እንትን ውስጥ አድርጋለሁ። እዩት፣ እንደምታዩት በጣም በሚያምር ሁኔታ ነው እንትን ያለው። በጣም በሚያምር ሁኔታ ነው፣ ያምራል። ከዛ ይሄንን እንዲህ ክሬም ካቀለ ሶስት አይነት ክሬም የፈለጋችሁትን አይነት እንትን ካላችሁ በኋላ ክሬም ውስጥ እየነከራችሁ በዛን በእንጨቱ እያደረጋችሁ ለህፃናት በጣም ደስ ይላል። ልክ እንደ ጨዋታ ነው የሚጫወቱበት። እና እንደዚህ በእንደዚህ ሁኔታ ሁሉንም እንዲህ እያረኩኝ እጨርሳለሁ ማለት ነው። ክሬም ደግሞ ሲሰራ የቸኮሌት ክሬም ይሰራል፣ የተለያየ አይነት ክሬም ይሰራል። በምትፈልጉት እንደምትፈልጉት ይሰራና ከዛ ክሬም ውስጥ እየተነከረ ይቀመጣል። ከላይ ደግሞ ደቃቅ እኔ እዚህ የለኝም ማለት ህፃን ልጆች ስለሌሉ ያንን የሚገዛ የለም። በፊት ግን እኔ ገበያ ሄጄ በምገዛበት ሰዓት ለተለያየ ዲዛይን ስለምጠቀመው የተለያየ ከለር ያላቸው እንትኖች አሉ። እንደዚህ ኬክ ስትሰሩ ክሬም ካረጋችሁ በኋላ ከላይ ዲኮር የምትሰሩበት እነሱን እኔ ሁሌ ሲሄድ ሳገኝ እገዛለሁ ማለት ስፈልግ። አሁን እዚህ ጋር ስፈልግ የምፈልገውን ነገር ስለማላገኝ ባለኝ ነገር ነው የምሰራው ማለት የለም ብዬ እንትን ከምል ባለኝ ነገር ብሰራስ ብዬ እሰራለሁ። ግን ብዙ ነገር አሁን ልስራ ካላችሁ ብዙ ነገር ያስፈልጋችኋል። እሱን ሁሉ መቀመጥ ጠብቃችሁ መቀመጥ አትችሉም። ባለው በተመቸው ነገር ማካካስ ትችላላችሁ ማለት ነው። ስለዚህ አሁን በእርግጥ እኔ አይደለሁም ወጥቼ የምገዛው እና ሰው ደግሞ የሚያቀርብላችሁ ነገር የተሟላ አይሆንም። ሁሉንም ጠይቃችሁ ደግሞ ስለማትችሉት የግድ ቤት ውስጥ ያለውን ነገር ነው። ከዛ ኖቴላ አለኝ። ኖቴላዋን በላስቲክ አረግና ልክ ሊጡን እንዳረኩት ትንሽ የላስቲክ አረግና ቋጥሬ ይሰጣቸዋለሁ። እነሱ በመቀስ እንትን ብለው በዚህ ሳህን አቀርብላቸዋለሁ፣ ይበላሉ። ግን አሁን ሌላ ጊዜ ከዚህ በፊት እንደዚህ አይነት ነገር ከሰራሁኝ በዚህ መኪና በአሁኑ ነው የሰራሁት። ግን ሌላ አይነት ስራ የኬኮች ስሰራ ዲዛይኖች አሉ ዲኮር የሚሸጡ በሱፐር ማርኬት ስትሄዱ ታገኛላችሁ በተለያየ ከለር። ከዛ እናንተ ክሬም ከሰራችሁ በኋላ ቤት ውስጥ ባለው ነገር ወይ በገዛችሁት ነገር ክሬም ከሰራችሁ በኋላ ክሬም ውስጥ ከነከራችሁ በኋላ የሰራችሁትን ነገር ክሬም ካረጋችሁ ትልቅም ኬክ ቢሆን ትንሽም ፓንኬክ ትንሿን ብትሆን የመጥበሻዋም እንደዛም ብትሆን ክሬም ካረጋችሁ በኋላ ዲኮር ትሰሩታላችሁ። እንደዛ እንደዛ ማድረግ ትችላላችሁ ለማለት ያህል ነው። እኔ ግን ያው ያለኝ ይሄ ነው። እቃው ደግሞ አለ፣ ዱቄቱም፣ ዘይቱም፣ ወተቱም፣ እንቁላሉም ስላለ እስቲ በዚህ አጋጣሚ ለምን ይሄንን አልሰራም ብዬ ቤት ውስጥም ህጻናቶች አይደሉም ያሉት ብዙም ዲኮር ሲደረግ ብዙ እንትን የሚላቸው ስላልሆኑ ይሄንን ሰርቼ መክሰስ አቀርባለሁ ማለት ነው። እንደ ፈለጉበት ሰዓት ቡና ቁርስም ይሁን ምንም ይበላሉ። ጠዋት ጠዋት አልሰራም። በእርግጥ እኔ ለአስር ከሰዓት በኋላ ነው እንደዚህ አይነት ነገር የምሰራው እና እንደምታዩት ነው። እስቲ በዚህ አጋጣሚ ትዕግስት ነኝ ከቲጂ ኢትዮጵያ ቻናል። ወዳችሁ ፈቅዳችሁ ሰብስክራይብ
ያደረጋችሁ በጣም አመሰግናለሁ። እስካሁን ግን ሰብስክራይብ ያላረጋችሁ ቻናሌን ሰብስክራይብ አድርጉልኝ። ሀሳብ አስተያየታችሁን ስጡ። ሊሰራላችሁ የምትፈልጉት ነገር ካለ ደግሞ በተለይ የማዳም ቅመሞች እንዲሰራላችሁ የምትፈልጉት በማንኛውም ዙሪያ ንገሩኝ። ከኔም ባይሆን ከሌሎች የተሰራውን ነገር እንድታዩ ጠቁማችኋለሁ። እኔ ደግሞ መስራት የምችለውን እኔ እሰራለሁኝ እና ሀሳብ አስተያየታችሁን በተለይ ደግሞ አዲስ የምትመጡ ብዙ ነገር ያስፈልጋችኋል። ያው እድሜ ለዩቲዩብ፣ አሁን ዩቲዩብ ላይ ነው ሁሉ ነገር የሚታየው እና መታችሁ እኛን ስለምታዩ በጣም ነው የምናመሰግነው። እንግዲህ እናንተም ደግሞ እያያችሁ ሀሳባችሁን አስተያየታችሁን ስጡ፣ አበረታቱን። ሼር ሼር፣ ላይክ ላይክ አትርሱ። ሼር ላይክ በጣም የምትከፍሉን ክፍያ ደሞዛችን ነው እና ሼርና ላይክ አትርሱ። በያላችሁበት ሰላም ሁኑ። እንግዲህ ያውና የዛሬ ስራዬ በዚህ ተጠናቋል። እግዚአብሔር ኢትዮጵያን ይጠብቃት፣ ህዝቦቿን ሰላም ያደርግ። ሁላችሁም በያላችሁበት ሰላም ሁኑ። ቀሪ ዘመናችሁ ይባረክ። ስላያችሁኝ፣ ስለመጣችሁ፣ ላይክ ስለምታረጉ፣ ሼር ስለምታረጉኝ በጣም ነው የማመሰግነው። ክበሩልኝ፣ ክበሩልኝ። ባይ ባይ።